ተናስለ ተከብራችሁ ሂብር ሬዲዮ ቤተሰቦችና አድማጮች ለቱን ሂብር ሬዲዮ ዜናዎችና ሰማችኋለን ዜናውን እናሰማችሁና አብተማሰፋና ታምሩገራን የዛሬ ሐምሌ 14 ቀን 2016 ዓ.ም ተወለት ዜናዎችን ከመስማታችን በፊት አረስተ ዜናውን እናስቀድማለን። የባንዳዎቹ ተግባርና የጀግናው ተላልፎ መሰጠት በሽዋይ ተደረገ ያለው ወታደራዊ እንቅስቃሴ አደጋው ካሜላ ሃሪስና ድጋፉ የፋኖችና አማራሮቹ ይት ራቁቱን የቀረው ፕሮፓጋንዳ የደቡብ አፍሪካው ገዳይ ሶማሌና ግብጽ የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እንሆ። የአማራ ፋኖ ሽዋዝናደው ክፍለ ጦር የአብይ አገዛዝ ስልጣን አስጠባቂ ወታደሮችና ሚሊሻ ባላት ከነሙሉ ትጥቃቸው እጃቸውን መስጠታቸውን አስታውቋል። ምሪን በማፈና በመግደል የሚቆም ትግል እንደሌለ የዛሬው ወታደራዊ እንቅስቃሴ ማሳያ መሆኑ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው አብይ አገዛዝ በአማራ ፋኖ ሽዋዝ የተለያዩ ክፍለ ጦሮች እየተወሰደበት ያለውን ጥቃት ተከትሎ ከስራቱ ጋር የተሰለፉ እጃቸውን በጊዜ እንዲሰጡ ከዚህ በተቃራኒ የሚያደርጉ ምጃ እንደሚወሰድባቸው ማስተዋቁን ተከትሎ የአማራ ፋኖ ሽዋዝ ናዶ ክፍለ ጦር ዛሬ ፋንዳ አደረገው 12 ያብይ አመዳገዛዝ ስልጣን አስጠባቂ ወታደሮች ከነሙሉ ትጥቃቸው እንዲሁም በተላላኪነት አብረው ተሰልፈው የነበሩ 9 የሚሊሻ አባላት ከነሙሉ ትጥቃቸው ናዶ ክፍለ ጦርን መቀላቀላቸውን ገልጿል። እነዚህ ያብይ አመድ ስልጣን አስጠባቂ ወታደሮች መካከል ስናይፐርን ጨምሮ የቡድን መሳሪያ ያዙ ጭምር እንዳሉበት የተከሰው የክፍለ ጦር ህዝብ ግንኙነት ከነዚህ ያብይ አመዳገዛዝ ስልጣን አስጠባቂ 12 አባላት መካከል 5 አማራ በርቶላጆች 4ቱ የኦሮሞ በርቶላጆች ሲሆኑ 3ቱ ከደቡብ የተለያዩ በሮች የተውጣጡ መሆናቸውን ተክሷል። የብያ ገዛዝ መሪው ላይ ጥቃት ለማድረስ በካዲዎች አማካኝነት ያደረገውን እንቅስቃሴ ተከትሎ የአማራ ፋኖ ሹአዝ ዋና መሪ አርበኛ ሰግድ መኮንንን አፍኖ ከወሰደ በኋላ እጁን ሰጥቶኛል ያለ ቢሆንም በአማራ ፋኖ ሹአዝ በኩል እየተወሰደ ያለው ወታደራዊ እንቅስቃሴዎች ተጠናክረው መቀጠላቸውን የዛሬው መረጃ ያሳያል ተብሏል። ጥላት የፋኖን እንቅስቃሴ ለማዳከምና ውጅንብር ለመፍጠር ከመያወጣቸው አሰተኛ መረጃዎች በተጨማሪ በካዲዎች ተላልፎ የተሰጠውን አርበኛ ሰግድ መኮንንን እጁን እንደሰጠ አድርጎ ለመግለጽ የሞከረ ቢሆንም በተቃራኒው የፋኖን እንቅስቃሴ ካልመራን የሚሉ ደጋፊዎቻቸው ይህ እርምጃ በከፍተኛ ደረጃ እንዳስደሰታቸው በማህበራዊ ሚዲያ አስተያየታቸውን ሲሰጡ ተስተውሏል። የአማራ ፋኖ ሽዋዝ ናዶ ክፍለ ጦርን ጨምሮ ሌሎችም ክፍለ ጦሮችና በሌሎች አካባቢ የሚገኙ የፋኖ አደረጃጀቶችም በተደጋጋሚ ከጠላት ጋር የተሰለፉ አድማ ብተናና ሚሊሻ አባላት የአብይ አህመድ ስልጣን አስጠባቂ ወታደሮች እጃቸውን በሰላም እስከሰጡ ድረስ ተገቢውን አቀባበል እንደሚደረግላቸው ጥሪ ሲያቀርቡ የቆየ ሲሆን ይህንን ጥሪ በማይቀበሉ ላይ ግን የሚወሰደው እርምጃ ተጠናክሮ እንደሚቀጥል ዛሬም ተገልጿል። ይበንዲ እንዳለ ያብይ አገዛዝ በሰላም ስም በየአካባቢው የሰላም ካውንስል በሚል ካድሬዎችን መልምሎ የሚያደርገውን እንቅስቃሴ ተከትሎ በዚህ ተግባር ላይ ተሳተፉና በአካባቢያቸው የሚገኙ የፋኖ መሪዎችን እንዲያግባቡ ተልኮ የተሰጣቸው ካድሬዎች አበል ተከፍሏቸው ስልጠና ከወሰዱ በኋላ ሲመለሱ በፋኖ ቁጥጥር ስር ውለው ከዚህ ቀደም በሽምግልና ስም ሊያጭበረብሩ እንደሞከሩ የአገዛዙ ካድሬዎች ተንበርክከው እንዲሄዱ የተደረገ ሲሆን ፋኖች እንዲህ አይነቱን ተግባር ቀርጸው ማሰራጨታቸውን ተከትሎ የተለያዩ አስተያየቶች እየተሰጡ ይገኛል። በአንድ በኩል ምንም ለማያውቀው ህዝብ አገዛዙ ሽማግሌዎች እንደዚህ ያዋርዳሉ በሚል ሊጠቀም ስለሚችል ጥንቃቄ ማድረግ እንደሚገባና ከዚህ ልቅ ለምን ተግባር ተልኮ ተሰጥቷቸው ሲንቀሳቀሱ እንደነበር ራሳቸው ተናግረው ይቅርታ እንዲጠይቁ ከዚህ ቀደም በተለያዩ ግንባሮች የተወሰዱ እርምጃዎችን ታሳቢ ማድረግ እንደሚገባም ተነግሯል። ይበንዲ እንዳለ አማራ ፋኖ በጎጃም ቀኝ ጌታ ዮፍታ የንጉሴ ክፍለ ጦር የበላይ ዘለቀ ብርጌድ ቅዱስ ዮሐንስ ተብሎ በሚጠራው አካባቢ ከጠላት ኃይል ጋር ከፍተኛ ትንቅንቅ በማድረግ ድል መቀዳጀቱ ተገልጿል። የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮችና ባንዳዎች በመንገድ መሪነት በተሽከርካሪ ተጭነው ፋኖ ላይ ጥቃት ለማድረስ ሲንቀሳቀሱ በተወሰደ የደፈጣ እርምጃ ሙሉ ለሙሉ መደምሰሳቸው ታውቋል። በማቻከል የሚንቀሳቀሰው በላይ ዘለቀ ብርጌድ ዮበሽ ወይንን ልዩ ስሙ ቅዱስ ዮሐንስ ተብሎ በሚጠራው በዚህ ስፍራ ላይ በተጠና መንገድ በተወሰደው በዚህ ወታደራዊ ጥቃት ጠላት ካሰበበት ሳይደርስ በወጣበት መቅረቱም ታውቋል። ሽንፈታቸው መቀበል ያቃታቸው አገዛዙ ወታደራዊ አዛዦች ማዳበሪያ ለመቀበል የተንቀሳቀሱ አርሶ አደሮች መካከል የተወሰኑት ላይ እየተኩሶ ማቁሰላቸው ታውቋል። በእንዲህ እንዳለ አብይ አገዛዝ በሸዋ አርበኛ ሰግድ መኮንን ለማፈን ከባንዳዎች ጋር ግንባር ፈጥሮ ያደረገው እንቅስቃሴ ትግሉ የተወሰኑ መሪዎችን በማጥቃት በማፈና በማዋረድ ይቆማል የሚል ቀቢጸ ተስፋ ማያዙ ማሳያ መሆኑን ትግሉ በተጠናከረ መንገድ እንደሚቀጥል የዛሬው ወታደራዊ እንቅስቃሴ በግልጽ እንደሚያሳይም ተነግሯል።
በአላማጣም አራት ወጣቶች በትግራይ ታጣቂዎችም ታግተው መወሰዳቸውን ቤተሰቦቻቸው ነገሩኝ ሲል ቢቢሲም ዘገበ። ያማራና የትግራይ ክልሎችም ከሚወዛገቡባቸው የራያ አካባቢዎችም አንዷ በሆነችው አላማጣም ከተማ ኗሪ የሆኑ አራት ወጣቶች በታጣቂዎችም ባለፈው አርብ ሐምሌ 12 2016 ዓ.ም ተብረትም መያዛቸውን ስድስት የቤተሰቡ አባላት እንደተናገሩ የገለጸው ዘገባው በማህበር ተደራጅተው የተሽከርካሪ ጭነት በማራገፍና በመጫን ስራ ላይ የተሰማሩ አባዲም ፈንታው አምባቸው ኃይሌም ከድር ኑር አዲስና ሞገስ መለስ የተባሉትም አራት ወጣቶች በከተማው 04 ቀበሌ ውስጥ በትግራይ ታጣቂዎች መታሰራቸውን ሶስት የቤተሰብ አባላትና የአይንማኞች ለቢቢሲም ተናግረዋል። በአሁን ወቅትም የከተማዋን የጸጥታ ሁናቴ የሚቆጣጠሩትም የመከላከያ ሰራዊትና የፌደራል ፖሊሶች መሆናቸው ቢነገርም ስሙ እንዳይጠቀስም የጠየቀም አንድ በጭነት ማውረድና መጫን ስራ ላይ የተሰማራ እማኝ ጭነትም አራክፈን እንደጨረስን የሚመጣ አካል ስላለም ቆዩ ቁጭ በሉም ተባልን። ወዲያውኑም ስልኮቻችንን ተነጠቅን ቁጭ ብለን ተበቀናቸው። ከዚያም ስድስት ታጣቂዎችና ሁለት አመራሮቻቸው መጡ። በማነታቸው ጥያቄ ሰልፍ ላይ ሲንቀሳቀሱም ፎቶ ያነሱም በማህበራዊ ትስስር ላይ ይለጥፉ ነበር የተባሉ ወጣቶችም ተለይተው ተወሰዱም ሲል እማኝነቱን ገልጿል። ከታሰሩትም 9 ወጣቶች መካከል 5ቱ በህዝቡና በጸጥታ ኃይሎችም ጣልቃ ገብነትም ቢለቀቁም 4 ወጣቶች ግን የትግራይ ታጣቂዎችም ካረፉባቸው አካባቢዎች መካከል አንዱ በሆነው በአቅራቢያቸው ከሚገኘው የቴክኒክና የሙያ ማሰልጠኛ ተቋም ውስጥ እንደሚገኙ ስለ ወጣቶቹ አሁናዊ መረጃም ያለመኖሩን እማኞቹ ተናግረዋል። የወጣቶቹም ጉዳይ ያሳሰባቸው የአካባቢው ነዋሪዎች አደባባይ በተባለው የከተማው አካባቢ ሰላማዊ ሰልፍ ለማድረግ ባለፈው አርብ ጥረት ቢያደርጉም በመከላከያ ሰራዊቱ አባላትም እንደተበተኑ የተገለጸ ሲሆን ጉዳዩን ያሳሰባቸው 2 የቤተሰብ አባላትም ለፌደራል ኃይሎችም ስለ ሁኔታው ቢያሳውቁም እየተከታተልን ነው የሚል ምላሽ ብቻ ማግኘታቸውም ተገልጿል። በትግራይ ክልል በኩል የአላማጣ ከተማ ከንቲባ አቶ ዝናቡ ደስታም በአካባቢው ረብሻ በመፍጠር የተንቀሳቀሱ በሚሊሻዎችም አባላትም ተይዘው ለፌደራል የጸጥታ ኃይሎችም ተላልፈው ከተሰጡም 4 ግለሰቦች ውጪም ታገተውም ሆነም የታፈነ ሰው የለም የሚል አስተያየት መሰንዘራቸውን ቢቢሲ በዘገባው ላይ ጠቅሷል። አርበኛ ሰግድ መኮንን ከመንግስት ጋር በሚሰሩ በፋኖስም በሚንቀሳቀሱ ኃይሎች ክደት ተፈጽሞበት ለአገዛዙ ተላልፎ ተሰጥቷል። አገዛዙ ተላልፎ ከተሰጠ በኋላ የተላለፈው የተቆራረጠ ቃለ መጠይቅ ራሳቸውን ያጋለጠ መሆኑ ታውቋል። የአማራ ፋኖ ሸዋዝ ከፍተኛ ወታደራዊና ፖለቲካ አመራሮች በጉዳዩ ላይ የመከሩ መሆኑ ታውቋል። ትግሉን አጠናክረው እንደሚቀጥሉ ውይይቱ ላይ የተንጸባረቁ ያሉ አቋሞቻቸው እንደሚያሳዩ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝን በግንባር ቀደም ነት በተለያዩ ግንባሮች ከመታገሉ ከፍተኛ አደረጃጀት ካላቸው የአማራ ፋኖ እዞች መካከል የአማራ ፋኖ ሸዋ እዝመር የሆነው አርበኛ አሰግድ መኮንን አባጎራው ወንድሞቼ ባላቸውና ከዚህ ቀደም ሊገሉት ተደጋጋሚ ጥቃት በሰነዘሩበት በመከታው ማሞ የሚመራው ራሱን የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ብሎ የሚጠራው ኃይል የላካቸው ጥቂት ግለሰቦች በሽምግልና ስም ከበባ ካደረጉ በኋላ አፍነው ለአገዛዙ አሳልፎ የሰጡት መሆኑን ከአካባቢ ያገኘነው መረጃ ይገልጻል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሽማግሌና በውይይት ስም በቤተክርስቲያን አካባቢ ከቀረቡት በኋላ ራሱን መከላከል በማይችልበት ጠባቂዎቹ ጭምር እንዳይተኩሱ ሽማግሌ የተባለው እግሩ ላይ እንደሚወድቅ አድርጎ ጠጋ ካለ በኋላ ወገቡን ዘሎ በመያዝ ዙሪያውን ጠመንጃ በመደቀን ጠባቂዎቹ ጭምር ተኩሰው የሰይሆት እንዳይጠፋ ምንድነው እንነጋገር ባለበት ቅጽበት ተጨማሪ የተደበቀ ኃይል ዙሪያውን በመክበብ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የተባለው በመከታው ማሞ የሚመራውና ከእስክንድር ነጋ ጋር አብሮ የሚንቀሳቀሰው ኃይል ያሰማራቸው ኃይሎች በቁጥጥር ስር ከዋሉት በኋላ ለአገዛዙ ኮማንድ ፖስት አዛዦች አሳልፈው እንደሰጡት ታውቋል። የኮማንድ ፖስቱ አዛዦች በጋራ አውጥተውት የነበረ ቅድ መሆኑን የሚጠቅሱት እነዚሁ መረጃዎች በፍጥነት ወደ ኮምቦልቻ በአጀብ እንደወሰዱትና ከኮምቦልቻ በአውሮፕላን ወደ አዲስ አበባ ያመጡት ሲሆን አዲስ አበባ ከደረሰ በኋላ የደህንነት መስሪያ ቤቱ ለአገዛዙ ራሱ እጁን እንደሰጠ አድርጎ የቀረበው መረጃ አስቀድሞ ከደህንነት መስሪያ ቤቱ ጋር የሚሰሩ የአገዛዙ አፈቀላጤዎች መከላከያ በቁጥጥር ስር አውሎታል፣ ዘግየት ብለው ደግሞ እጁን ፈቅዶ ሰጥቷል በሚል ሲያራግቡት የነበረው መግለጫ ከእውነታው ጋር ተቃራኒ መሆኑን ከአካባቢው ያገኘነው መረጃ ይገልጻል። የአማራ ፋኖ ሸዋዝ መሪ አርበኛ አሰግድ መኮንን ከጠባቂዎቹ ጋር ብቻ በነበረበት ከጦሩ ጋር እንዳልነበርና ከበባውና አፈናው የተፈጸመው በሽምግልና ስም በመቀረቡት በነመከታው ማሞ የሚመራው ኃይል ሲሆን ይህ ኃይል አሳልፎ ለመንግስት እንደሰጠው ይህንን እርምጃ ተከትሎ የአማራ ፋኖ ሸዋዝ ከፍተኛ ወታደራዊና የፖለቲካ አመራሮች በጉዳዩ ላይ የመከሩ ሲሆን ትግሉን አጠናክሮ ለመቀጠልና ጠላት ያስበው እንዳይሳካ ለማድረግ ሰፊ ውይይት መያዛቸውን በጉዳዩ ላይ ዝርዝርና የተጣራ ተጨማሪ መረጃ እንደሚሰጡኝ ይህ ከፍተኛ አመራር የሆነው መረጃ ምንጫችን ጠቅሰዋል። ይሁን ያለው
እሱ ጋር መከላከያ እንደሌለ ሁላችንም እናቃለን የነበሩት መስሉ ናቸው እሱም ደግሞ ከጦሩ ነጣል ብሎ ባጃጆቹ ብቻ ስለነበረ የነበረው ይሄን ከበባ እንዳደረጉበትና ለመንግስት አሳልፈው እንደሰጡት ነው ያልን መረጃ ክፍለ ጦር አመራሮች በጣም በለበቁጭት ነው የሚናገሩት እስካሁን ድረስ እነሱ ተናንት ግን እንዳወሩት ነው ያልን መረጃ ወደ ጦሩ ጋር መምጣት እንዳለበትና ሶዚያ አካባቢ ደህንነቱ ስጋት እንደሆነ ስጋቱም ደግሞ መንግስቶች እንደሆነ ነግረነው ነበር ነው የሚለኝ መከተሉ አርበኛ ሰግድ መኮንን የአማራ ህዝብ ህልውና አደጋ የሚቀረፈው የአማራ ህዝብ 4 ኪሎን ሲቆጣጠር እንጂ ከፋሺስትና ገዳይ አገዛዝ ጋር በመደራደር እንዳልሆነ ከዚህ ስርዓት ጋር እስካልተለወጠ ድረስ ድርድር እንደሌለ ድርድር የሚኖረው ስርዓቱ ከተለወጠ በኋላ ከሌሎች ኢትዮጵያውያን ጋር መሆኑን በተደጋጋሚ ሲገልጽ መቆየቱ አይዘነጋም በደቡብ ኢትዮጵያ ክልል ጎፋ ዞን ዛሬ በተከሰተ የመሬት መናድ ምክንያትም ከ20 በላይ ሰዎች መሞታቸው ተገለጸ። የተጎዱ ወገኖችን ለመርዳትም ርብርቦሽም እንደሚደረግ የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደም ተናገሩ። ዛሬ ረፋድ ላይ በኢትዮጵያ ሰዓት አቆጣጠር 4 ሰዓትም አካባቢ በጎፋ ዞን ገዜ ወረዳም ኬንችም ቀበሌ በተከሰተው የመሬት መናድ ምክንያትም እስከ አሁን ድረስ በትንሹም 50 ሰዎች መሞታቸውን ሮይተርስ የዜና አገልግሎትም የገለጸ ሲሆን የተጎጆቹን ቁጥርም ሊያሻቅብ ይችላል የሚል ስጋትም ያለ መሆኑ ተረጋግጧል። በደረሰውም ተፈጥሯዊ አደጋም ጥልቅ ሀዘናቸውን የገለጹት ርዕሰ መስተዳድሩ አቶ ጥላሁን ከበደ በአደጋው የተጎዱና የተፈናቀሉ ወገኖችን ተገቢው እገዛም እንደሚያገኙ ይደረጋልም ሲሉ ለመገናኛ ብዙሃን አረጋግጠዋል። በመሬት መንሸራተትም ከሞቱት መካከል ሴቶች፣ ህፃናትና በነፍስ አድን ስራ ላይ የተሰማሩ ሰዎችናም የፖሊስም አባላት እንደሚገኙበትም ታውቋል። የወረዳው ዋና አስተዳዳሪ አቶ ምስክር ምትኩ በበኩላቸው የሟቾችም ቁጥር ሊያሻቅብ እንደሚችል ስጋታቸውን ገልጸው ያስከሬን ፍለጋና የነፍስ አድን ስራውም ተጠናክሮ ይቀጥላልም ብለዋል። በኢትዮጵያ ውስጥ የቅርመ ማስጠንቀቂያ አሰራር በበቂ ሁኔታ የሌለ ቢሆንም በአብዛኛው ዝናብ የሚያዘወትረው የደቡብ ኢትዮጵያ አካባቢ ከሰኔ እስከ ነሐሴ በሚበረታበትም የክረምት ዝናብ የመሬት መንሸራተትም ከሚገጥማቸው የኢትዮጵያ አካባቢዎች መካከል አንዱ ሲሆን ይህ ለሰዎችና ለመሰረታዊ አገልግሎት ከፍተኛ ችግር የሚፈጥረው የመሬት መንሸራተትን ለመቀነስም አካባቢውን በደን መሸፈን አስፈላጊ እንደሆነም የተፈጥሮ ተንከባካቢዎችም ይመክራሉ። የአማራ ፋኖ በጎጃም ስር የሚገኘው አባ ኮስተር ብርጌድ በመሐከሉ የነበሩ ልዩነቶችን በሰላም ፈቶ ታጋዮችና አመራሮች በጋራ ደስታቸውን መግለጻቸው ታውቋል። በአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ስር የሚገኘው ቀደም ሲል በላይ ብርጌድ ይባል የነበረውና ኋላ አባ ኮስተር የተባለው ብርጌድ በጥቂት ታጋዮች መካከል የነበሩ ልዩነቶችን ትኩረት በመስጠት ዛሬ ሐምሌ 15 ቀን 2016 ዓ.ም አመራሮቹና ታጋዮቹ በጋራ ተቀምጠው ባደረጉት ጥልቅ ውይይት ችግሩን በሰላም በመፍታት ዘላቂ መፍትሄ ማስቀመጣቸው ታውቋል። ይህንን ተከትሎ አመራሩና ታጋዩ በጋራ መደሰቱን ከአከባቢው ወጣው ተጨማሪ መረጃ ይገልጻል። የአባ ኮስተር ብርጌድ የወሰዳቸው እርምጃዎች በአከባቢው ለሚገኙ የፋኖ አደረጃጀቶችና ሌሎች ብርጌዶች ጭምር ትምህርት ሰጪ ሲሆን ችግሮች ሲኖሩ ከማድበስበስ ይልቅ ችግሮቹን በግልጽ አውጥተው በመነጋገር ችግር የፈጠሩና ያስተካክሉ የሚገባቸው ወገኖችን እንዲታረሙ በማድረግ የተወሰደው እርምጃ ሁሉንም አመራር ታጋዩን ጭምር በጋራ እንዳስደሰተ ታውቋል። በዚህ ወቅትም የበላይ ዘለቀ ክፍለ ጦርና አባ ኮስተር ብርጌድ አመራሮችና አንደኛ ሻለቃ ጠቅል ሻለቃ ይፋኑ አባላት በተገኙበት አዲስ አደረጃጀት ይፋ ማድረጋቸውም ታውቋል። በዚህም የጠቅል ሻለቃ ሰብሳቢ ፋኖ ብርሃኑ፣ ምክትል ሰብሳቢ ፋኖ ጥበቡ፣ ወታደራዊ አዛዥ አስራለቃ ቃል ኪዳን ሊቆ፣ ህዝብ ግንኙነት ፋኖ አንዱ ዓለም እንዳለና ስልጠና ዘርፍ መኳንን ትጉዱ፣ የፖለቲካ ዘርፍ ይበልጣል ጌትነት ጨምሮ ሌሎች አመራር አባላት መሰማቸው ታውቋል። የአመራር አባላቱ ከምርጫ በኋላ ቃለ መሐላ በመፈጸም የአማራ ህዝብን ትግል ለማስቀደም ነጻነት ትግሉን ዳር ለማድረስ የህይወት መስዋዕትነት ክፍል ለሚጠይቀው ትግል ታማኝ ለመሆን በጓዶቻቸው ፊት ቃለ መሐላ ከፈጸሙ በኋላ መራሮቹና ፋኖቹ በጋራ ደስታቸውን መግለጻቸውን ይሄው መረጃ ጠቅሷል። በሰላም ሽፋን የሚያጭበረብረው የአብይ አገዛዝ አገሪቱ ኢኮኖሚያዊ ችግሩስ ባለችበት ተጨማሪ በርካታ ብረት ለበስ ተሽከርካሪዎችን ከውጭ አገር ገዝቶ ወደ ሀገር ያስገባ ነው። በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ በፓርላማ ይዛተውን ተግባራዊ ለማድረግ እየሞከረ መሆኑ መጠቀስ ጀምሯል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ጦርነቱን ተከትሎ የአገሪቱ ኢኮኖሚያዊ ቀውስ እየተባባሰ መምጣቱን፣ የኑሮ ውድነቱ ጫና ህዝቡ እየከበደው ቢመጣም በአንዳንድ አካባቢዎች ለመምህራንና ሰራተኞች ደሞዝ መክፈል
ያቃተበት ሁኔታ የተፈጠረ ቢሆንም ያገሪቱን ሀብት ያባከነ አገዛዙ ዛሬ የጦር መሳሪያ የገዛ ሲሆን በመቶ የሚቆጠሩና ጅቡቲ ተገዝተው የመጡ ብረት ለበስ ተሽከርካሪዎችን ዛሬ ወደ ሀገር ውስጥ ማስገባት መጀመሩ ታውቋል። በከፍተኛ ውጭ ምንዛሪ ሀገር ሀብት ያባከነ በጦርነት ፍላጎቱን ለማሳካት እየተንቀሳቀሰ የሚገኘው የአብይ አገዛዝ ባንድ በኩል የሰላም ኮንፈረንስና ሰላም ሰላም በሚል በማዘናጋት ጦርነቱን ለመቀጠል ያለውን እንቅስቃሴ አጠናክሮ የቀጠለ ሲሆን ይህንኑ ይረዳሉ ያላቸውን ብረት ለበስ ተሽከርካሪዎችን ከውጭ ገዝቶ ማስገባቱን ነዚሁ ተሽከርካሪዎች ዛሬ በብዛት ወደ ሀገር ውስጥ እየገቡ መሆናቸውን የወጣው መረጃ ይገልጻል። ከዚህ ቀደም ከቱርክ አረብ ኤሚሬትና ከህንድ ጭምር የጦር መሳሪያዎችን በከፍተኛ ሀብት በመግዛት ሲሰበስብ የቆየው አብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ አመት ለሚጠጋ ጊዜ በጦርነቱ ያሰበውን ውጤት ባያገኝም ተጨማሪ ኃይልና ጥቃት በመፈጸም ፍላጎቱን ለማሳካት ዛሬም እየተንቀሳቀሰ ሲሆን በሌላ በኩል በሰላም ስም ህዝቡና ታጋዮችን ለማዘናጋት የሚያደርጋቸው እንቅስቃሴዎች ያሰበውን ያህል ውጤት እንዳላመጣለት ታውቋል። አብይ አህመድ ከዚህ ቀደም በፓርላማ ክላሽ አታሸንፉኝም፣ በሚሊዮን የሚቆጠር ዶላር ለጦርነቱ በተጨማሪ እንመድባለን በማለት በጦር መሳሪያና የጦር ኃይል ብዛት ፍላጎቱን ለማሳካት በተደጋጋሚ መፎከሩን ዛሬ ከውጭ ሀገር የገዛቸው ብረት ለበስ ተሽከርካሪዎች መግባታቸውን ተከትሎ ይህንኑ ንግግሩን የሚያስታውሱ አስተያየት ሲሰጡት ተመልክተናል። በአሜሪካው ፕሬዝዳንት ጆ ባይደን ተተኪ እጩ ፕሬዝዳንትም ተብለው በትላንትናው ዕለት የተመረጡት ምክትላቸው ካሚላ ሃሪስ በርካታ የፓርቲ አመራሮችና ለጋሾችን ድጋፍ ማግኘታቸው ተገለጸ። ከብዙ ማቅማማት በኋላ በትላንትናው ዕለት ለአሜሪካ ህዝብም ፍላጎት ሲባል ቀጣዩን የፕሬዝዳንታዊ ሩጫን አቋርጫለሁ በማለትም ይፋ ያደረጉት ፕሬዝዳንት ጆ ባይደን የ59 ዓመቷ የካሪቢያንና የኤሲያም ዝርያ ያላቸው በአሜሪካ ታሪክ የመጀመሪያዋ ጥቁር እንስትም እጩ ፕሬዝዳንትም አድርገው የመረጡ ቸውን ካሚላ ሃሪስ የአለቃቸው የፕሬዝዳንት ባይደን እጩነትን በደስታም የተቀበሉ ሲሆን በተቻለኝ መጠን ሁሉን የዲሞክራቲክ ፓርቲያችንንና አገራችንን አንድ ለማድረግ ፕሬዝዳንት ትራምፕንም ለማሸነፍ ጥረት አደርጋለሁ፣ በጋራም እንፋለማለን፣ በጋራም እናሸንፋለን ሲሉም ቃል ገብተዋል። የፕሬዝዳንት ባይደን ሩጫን ጨርሻለሁ ውሳኔን የተመለከቱትም ተቀናቃኛቸው ፕሬዝዳንት ዶናልድ ትራምፕ ባይደን ለፕሬዝዳንትነትም በፍጹም ብቃትም የላቸውም፣ እርሳቸውን አግልለው ምክትላቸው ካሚላ ሃሪስ ቢሆኑ እንደ አለቃቸው መጥፎ ሴት ናቸው፣ ለእኔም ከባይደን ይልቅም ሃሪስን ለማሸነፍ ይቀለኛል በማለትም ትሩዝ በተሰኘው የግል ማህበራዊ ትስስር ገጻቸው ላይ አጋርተዋል። የካሚላ ሃሪስም የምርጫ ቡድን ዛሬ ጠዋትም ይፋ እንዳደረገው ፕሬዚዳንት ጆ ባይደን ውድድሩን ማቋረጣቸውን ከተናገሩም ከአንድ ቀን ባልበለጠ ጊዜ ውስጥ 49.6 ሚሊዮን የአሜሪካን ዶላር መሰብሰቡን ገልጿል። ይህም ሀስ ፕሬዚዳንት ባይደን ባለፈው ሰኔም አትላንታ ላይ ከገጠማቸው የፊት ለፊት መድረክ ክርክር ሽንፈትን ወዲህም የጎላ ድጋፍ ነውም ተብሏል። የዲሞክራቲክ ፓርቲ ኮሚቴ ማህበር ባወጣው መግለጫ አጠቃላይ የዲሞክራቲክ ፓርቲ አመራሮች ከእጩ ፕሬዝዳንቷም ካሚላ ሃሪስ ጎን እንደሚቆም አቋሙን ገልጿል። የቀድሞው የአሜሪካ ፕሬዝዳንት ቢል ክሊንተን በፕሬዝዳንት ባራክ ኦባማ ዘመን የውጭ ጉዳይ ሹም የነበሩት ባለቤታቸው ሂለሪ ክሊንተን ለካሚላ ሃሪስ ድጋፋቸውን የሰጡ ሲሆን ለስምንት ዓመትም የፕሬዝዳንት ባይደን አለቃ የነበሩት ባራክ ኦባማ ፕሬዝዳንት ባይደን ውድድሩን ለማቆም ከውሳኔ መድረሳቸውን የአርበኝነት ባህሪ ነው በማለትም ያሞገሱ ሲሆን ቀጣዩ እጩ ፕሬዝዳንት ማን ይሁን በሚለው ጥያቄ ላይ ፕሬዝዳንት ባራክ እስካሁን ድረስም አስተያየትም አልሰጡም። የአማራ ህዝብ የነጻነት ትግል መዳረሻው ስርዓቱ ሲለወጥ መሆኑን ትላንት የተናገረው አርበኛ አሰግድ መኮንን ዛሬ አገዛዙ እጁን ሰጥቶናል ያለው ሁለቱ ቃለ መጠይቆች ብቻ በራሳቸው የሚናገሩና የአገዛዙን ተራ ፕሮፓጋንዳ የሚያጋልጡ መሆናቸው ተገልጿል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ከሃዲዎችን በመጠቀም አማራ ፋኖ ሸዋ እዝ አርበኛ አሰግድ መኮንን ተላልፎ እንዲሰጠው ካደረገ በኋላ አርበኛ አሰግድ ወዶና ፈቅዶ እጁን ለአገዛዙ እንደሰጠ አድርጎ ያወራ እንጂ ትላንት ይፋ የሆነው ከጋዜጠኛ ምናላቸው ስማቸው ጋር ባደረገው ቃለ መጠይቅ ስርዓቱ እስካልተለወጠ ድረስ የአማራ ህዝብ የህልውና ትግል እንደማይቆምና ስርዓቱ ከተለወጠ በኋላ ድርድር የሚያስፈልግ ከሆነ ከሌሎች ኢትዮጵያውያን ጋር እንደሚደራደር የአማራ ፋኖ ትግል መዳረሻው 4 ኪሎ መሆኑን የገለጸ ሲሆን ዛሬ አገዛዙ የፋኖ ትግል አይጠቅምም በማለት እጁን ሰጥቶኛል ሲል በተቀነባበረ መንገድ ቆራርጦ በማውጣት ተላልፎ ከተሰጠው በኋላ የቀዳውን ቪዲዮ ይፋ አድርጓል። አርበኛ አሰግድ መኮንን ትላንትና ለጊዮን ሚዲያ በሰጠው
ቃለ መጠይቅ በስክንድር ነጋ አማካኝነት በገንዘብ የተገዙ የብርጌድ አማራሮችን ጭምር ከአካባቢው በማስወጣት የሱ መኖሪያ ቤት ድረስ ጥቃት መሰንዘሩን ከአዲስ አበባ 300 ኪሎ ሜትር በላይ ርቀት ላይ በሚገኘው መኖሪያ ቤቱ ላይ በመከታው ማሞ የሽዋ ጠቅላይ ግዛት እዝመሪ የተላኩት ታጣቂዎች ወሰዱት አሳፋሪ ርምጃ ለአማራ ህዝብ የማይመጥንና የገዛው ጥይት አማራን ለመግደል አይደለም በሚል አካባቢውን ጥሎላቸው ከወጣ በኋላ ዝርፊያ መፈጸማቸውን መኪናውን ማበላሸታቸውን ቤት ውስጥ የፈጸሙት አስነዋሪ ድርጊት ራሳቸውን የሚያሳፍር ተግባር መሆኑን ጠቅሶ ትግሉን ለመከፋፈል በስክንድር ነጋ በኩል ገንዘብ በመበተን እየተደረገ ያለው እንቅስቃሴ ተቀባይነት እንደሌለው ገልጾ ነበር። ስክንድር ነጋ የሁሉም የጋራ ፋኖ መሪዎች ተደርጎ የተመረጠበት ሂደት እንደሌለ ጭምር በመግለጽ ድርጊቱን አውግዞ የነበረ ሲሆን በእሱ ላይ የመግደል ሙከራ ለማድረግ የተወሰደውን እርምጃ በተመለከተ በስፋት በማብራራት ስርዓቱ ካልተለወጠ ድረስ ከዚህ አገዛዝ ጋር ድርድር እንደማይኖር ድርድር ማድረግ የሚፈልገው ኃይል እየወሰደ ያለው እርምጃ በእሱ ላይ ጥቃት ለመሰንዘር እስከመንቀሳቀስ መድረሳቸውንም ጭምር ይፋ አድርጎ ነበር። የከነአን ብርጌድ ነበር እሱ ተኩስ እንዳይከፍት አደረኩኝ ምክንያቱም ከተማ ላይ ገብቷል ከዛ በኋላ እንግዲህ እኛ ከተማውን ለቀን ወጥተናል ማለት ነው። ምክንያቱም እኛ ቀደም ሲል እንደተከስኩት ለአማራ ልጅ የሚተኮስ ጥይት አልገዛሁም ምክንያቱም ጥላት አለን ይሄ ሴራ ከየት እንደሆነ እናቃለን። ስለዚህ የዋህነት የመቱ ልጆች አሉ ምክንያቱም ፋኖነን ብለው ከቤታቸው ወጥተው በዚህ ሴራ የተጠለፉ ማለት ነው። ግንባሩ ከፍተኛ ገንዘብ እያፈሰሰ በዚህ ሴራ የተጠለፋቸው እስከ እምነት አባቱ ይጭምር የጦር አመራሮች ማለት ሻለቃ መሪዎች ምክትል ብርጌድ መሪ እነዚህ ሆነው እንግዲህ በዚህ ስለተጠለፉ ጥላትን አስገብተዋል። ከዛ በኋላ እንግዲህ ከተማውን ከተቆጣጠሩ በኋላ ነው እንግዲህ ልክ አዲስ አበባ እንደገቡ አድርገው ፎቶ እየተደሱ በጣም በሚያስጠላ ከአማራዊ ስነ ምግባር ውጪ በሆነ ነገር የሚያሳዩት ነገር አይፈረድባቸውም። ምንም የሚያውቁት ነገር የለም። አንዳንዶቹ አረብ ሀገር ሄደው የገዛ ወንድሞቻቸውንና እህቶቻቸውን እየደበደቡ ብር ይቀበሉ የነበሩ ናቸው። ጠረፍ ላይ ማጀት የገብተው እንግዲህ ማጀት አዲስ አበባ እንደተቆጣጠሩ አድርገው ከአዲስ አበባ 360 ኪሎ ሜትር አካባቢ ነች ማጀቴ። እዛ እንግዲህ ወደ ኋላ ተመልሰው እነሱ ይህን ስራ ሲሰሩ እኛ ደግሞ ወደሚፈለገው ነጥብ ወደ አዲስ አበባ አቅጣጫ አድርገን ነው እስካሁን ትግላችን ያለ ነው። ዞሮ ዞሮ ጥላቶቻችን ያመቻቹት ይህን ነው። ምክንያቱም ግንባሩ ከእነማ ጋር እንደሚሰራ ግልጽ ነው። ግንባሩ የሸዋን አዳክሞ ጠንካራው ኃይል ሸዋዝ ነው። እሱን አዳክሞ ከዛ በኋላ ሸዋ የሁሉም ብሔረሰብ መናኸሪያ ስለሆነ ያንን ይዞ መደራደር ነው የሚፈልገው ከጥላት ጋር። ስለዚህ በዚህ ሴራ ውስጥ ነው እንግዲህ ሁኔታዎች እየተካሄዱ ያሉት። ዛሬ አገዛዙ የሸዋ ፋኖ እዝ ወደ አንድ እንዲመጣ የተደረጉ የሽምግልና ሂደቶችን ረግጦ ሲወጣ የነበረው በመከታው ማሞ የሚመራው የሸዋ ጠቅላይ ግዛት እዝ በሽምግልና ስም ያሰማራቸው ታጣቂዎችና ሽማግሌዎች አርበኛ አሰግድ መኮንን ከነጠባቂዎቹ ባሉበት ከበባ በመፈጸም በእንነጋገር ስም አሳልፈው ለአገዛዙ እንደሰጡት ታውቋል። አገዛዙ ተላልፎ ከተሰጠው በኋላ አስቀድሞ የአገዛዙ ስልጣን አስጠባቂ ጦር በቁጥጥር ስር አውሎታል። ዘግይቶ ደግሞ ፈቅዶና ወዶ እጁን ሰጠን በማለት በከፍተኛ አጀብና ማጉላላት ወደ ኮምቦልቻ በፍጥነት ከወሰዱት በኋላ አዲስ አበባ ከመጡ በኋላ በደህንነት መስሪያ ቤቱ ቀርጸው ያስተላለፉት ቪዲዮ መቆራረጡ በግልጽ የሚያስታውቅ ትላንት በግልጽ የሰጠውን አቋሙን በብርሃን ፍጥነት እንደቀየረ በማድረግ የፋኖ መሪ ሳይሆኑ የፋኖ መሪዎች ናቸው ተቀበሏቸው በማለት ፋኖን ለመከፋፈል የሚንቀሳቀሰው ኃይል አሰግድን ለማጥላላት ዘመቻ መክፈቱ በራሱ ጥያቄ የሚያስነሳ ነው ተብሏል። በመከታው ማሞ የሚመራው የሸዋ እንቅስቃሴ የአማራ ፋኖ ሸዋ እዚህ አንድ ክፍለ ጦር አዛዥ የሆነውን ሻለቃውን ደሰንን ኮር በፊት አፍነው ከወሰዱ በኋላ ከ15 ቀን እስር በኋላ በአሰቃቂ ሁኔታ መግደላቸው የኃይል ከመንግስት ጋር እጅና ጓንት ሆኖ እንደሚሰራ የዛሬው እርምጃ በግልጽ ማሳያ መሆኑ እየተጠቀሰ ይገኛል። የአማራ ፋኖ ሸዋ እዝ በጉዳዩ ላይ ዝርዝር መግለጫ እንደሚሰጥ ይጠበቃል። አመራሮቹ ውይይት ላይ መሆናቸውን ለማወቅ ችለናል። ይህን ደግሞ የአማራ ህዝብ ልብ ሊል ይገባል። ቀላል እንዳይመስለው ሸዋ ላይ የተደቀነው አደጋ ሸዋ የብሔር ብሔረሰቦች ቦታ ነው ተብሎ ብሔረሰቦችን ይዣለሁ ብሎ ነገ የሽግግር መንግስት ለመመስረት ነው ሁሉ ጥልፊያ። በምንም ተአምር ደግሞ እኛ ድርድር የሚል ነገር አንሰራ፣ አይሆንም። ስር ነቀል ጾን ለውጥ ነው የምናመጣው። ብንደራደር እንኳን ከኢትዮጵያ ብሔረሰቦች ጋር እንጂ ካለው ወራሪና ገዳይ ቡድን ጋር አይደለም። ከየትኛውም ገዳይ ቡድን ጋር የአማራ ፋኖ አይደራደርም። ከየትኛውም ያለ የአማራ ፋኖ ማለት ነው። አብይ አህመድ ተቃዋሚዎች ብሎ ከፈቀደላቸው ጋር ዛሬ ውይይት አድርጓል። በውይይቱ አንሳተፍም ያሉ ተቃዋሚዎችም ያገዛዙን የስሙላ እንቅስቃሴ አለመቀበላቸው ታውቋል። አብይ አህመድ በሱ ፍቃድ ከሚንቀሳቀሱ የፖለቲካ ፓርቲ አመራሮች ከሚላቸው ጋር ዛሬ በጽፈት ቤቱ ውይይት ያደረገ ሲሆን በዚህ ውይይት ላይ የሰላም የጸጥታና የህገ መንግስት የኢኮኖሚና ሌሎች ጉዳዮች መነሳታቸውን፣ ድርድር እንዲጀመር ለታጣቂዎች ግልጽ ጥሪ እንዲደረግ፣ የፖለቲካ እስረኞች እንዲፈቱ ጥያቄ ጭምር ያቀረቡ ግለሰቦች እንደነበሩ ታውቋል። ለውይይቱ
ተጋብዘው ካልተሳተፉ የፓርቲ መሪዎች መካከል አንዱ ሀገሪቱ ካለችበት ሁኔታ ጋር ተመጣጣኝና በቂ ውይይት የሚካሄድበት ስላልሆነ ጊዜ ማጥፋት እንደሆነ ብለን ከመሳተፍ ተቆጥበናል ሲሉ መናገራቸውን ውይይቱን መሰረት አድርጎ ዲደብሊው ዘግቧል። አብይ አህመድ በማህበራዊ ገጸው ሁሉን አቀፍ ተቀመታ ባላቸው ሀገራዊ ጉዳዮች መግባባት መፍጠርን የተመለከተ ውይይት አድርገናል ሲል የተናገረ ሲሆን ትላንት ገዢው ፓርቲ ተቃዋሚዎች ካላቸው ጋር በሱሉልታ አድርጎት የነበረው ውይይት ሲሆን አብይ አህመድ በስፍራው ይገኛል ተብሎ የነበረ ቢሆንም የዛሬው ውይይት በጽፈት ቤቱ መደረጉ ታውቋል። በዛሬው ውይይት ላይ ኢትዮጵያ ኢኮኖሚዋ ደቋል፣ ሰላምና ጸጥታ ጉዳይ በጣም አሳሳቢ ደረጃ ላይ ደርሷል፣ ህዝቧ ተሰቃይቷል፣ ወጣቱ ተስፋ እየቆረጠ ነው፣ ይሁሉ መፍትሄ ያሻዋል የሚሉ ሐሳብ የነበራቸው ቢሆንም ውይይቱ እንደተጠበቁት እንዳላገኙት የሃፓ ተቀዳሚ ምክትል ፕሬዝዳንት መጋቢ ብሉ ያብርሃም መናገራቸውን ይሄው ዘገባ አመልክቷል። ረጅሙን ጊዜ የፈጀባቸው ምላሽ ለመስጠት በማንነት ጉዳይ ላይ ነው። በተለይ አንገብጋቢ በሆኑ ጉዳዮች ላይ ፈጣን መልስ ይሰጣል ብለን ተስፋ አድርገን ነበር። እንደተጠበቀው አይደለም። እቺ ሀገር አሁን የገባችበት ቀውስ በጣም ፈጣን ምላሽና መፍትሄ ይሰጥበታል። ጥሩ ውይይት አድርገን ቀጣይ በደንብ በተጠናከረ መንገድ የሚያስጨንቅ ሁኔታ እንዴት ብለን በጋራ በትብብር እንወጣለን፣ መፍትሄው መነጋገር መደራደርና የፖለቲካ እስረኞችን ያለምንም ቅድመ ሁኔታ መፍታት ነውና እንደተለመደው ከዚህ በፊት እንዳለው ዝም ብሎ መልስ ሰጥቶ ብቻ የመሰነባበት ነገር ነው። ትንሽ ተስፋ ሰጪ የኦፌኮ ፕሬዝዳንት ፕሮፌሰር መራራ ጉዲና አካሄዱ ላይ አለባብሶ ለማለፍ ስለሚሞክር ሀገሪቱ ካለችበት ሁኔታ ጋር ተመጣጣኝና በቂ ውይይት የሚካሄድበት ስላልሆነ ጊዜ ማጥፋት እንዳይሆን ብለው በውይይቱ አለመሳተፋቸውን ተናግረዋል። ፕሮፌሰር መራራ አያይዘውም ማሰሪያ የሌላቸው ውይይቶች በተደጋጋሚ መደረጋቸውን ጠቅሰው እነዚህ ውይይቶች ኢትዮጵያን ከአጠቃላይ ቀውስ ሊያወጡ እንደማይችሉ ተናግረዋል። ወይ በድርድር ሶስተኛ ወገኖች በሀቅ የሚያደራድሩት በድርድር መልክ ቢሆን ይሻላል፣ ወይንም ደግሞ የጋራ አጀንዳ ቀርጸን አንድ ሁለት ተብሎ በዛ ላይ ሀገር የሚገዛውም ወገን ተቃዋሚም ነኝ ብሎም የሚንቀሳቀሰው መሰረታዊ ጉዳዮቹ ላይ ተቀምጦ ችግሮቹን ለመፍታት ለመነጋገር ነው መፍትሄ ሊሆን የሚችለው። አብይ አህመድ ከሶስት ወራት በፊት ንጉስ ነው ወይስ ፕሬዚዳንት በሚል ጥያቄ እስከ መጠየቅ የተደረሰበትና ይኸው አስቆጥቶት ለአንድ ጥያቄ ሁለት ሰዓት ማብራሪያ እስከ መስጠት የደረሰበት ከኢሃፓ ዋና ጸሐፊ የቀረበለትን ጥያቄ ተከትሎ ጥያቄው በአገዛዙ መገናኛ ብዙሀን ተቋርጦ ቢቀርም ተቀድቶ መውጣቱ በጊዜው የተገለጸ ሲሆን የዛሬውን ውይይት ከዚያ የቀጠለ ነው ሲል በማህበራዊ ገጹ ጽፏል። አብይ ሱሉልታ ትላንት ተቃዋሚዎች ከተባሉት ጋር የተጀመረ ውይይት ላይ ይገኛል ተብሎ የነበረ ቢሆንም ዛሬ በስጋት ውይይቱ በጽህፈት ቤቱ እንዲካሄድ ማድረጉን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። ከኢትዮጵያ ጋር የባህር በር ተደራሽነትና በመላሹም ዓለም አቀፍ ውቅና ያሰጣል የተባለም የመግባቢያ ሰነድ ስምምነት የተፈራረመችው ጎረቤት ሶማሌላንድ ራስ ገዝም የመግባቢያ ሰነድ ስምምነቱም ከመጨረሻው ምዕራፍ መድረሱን ዜጎቿም ሊፈነጥዙም ጠላቶቿም ይተክዛሉ ሲሉ አንድ ከፍተኛ ባለስልጣኗም ተናገሩ። የራስ ገዟም የማስታወቂያ ሚኒስትር የሆኑትም አሊ መሐመድ ሐሰን ሰሞኑን ከዲያስፖራ ከመጡ የሶማሌላንድ ተወላጆች ጋር ባደረጉት ውይይት እንደ ፈጣሪ ፍቃድ ኢንሻአላህ የሶማሌላንድ ህዝብ በቅርቡ የሚያስደስተው ጠላቶቻችን ግን አንገታቸውን የሚያስደፋም ዜና በቀጣዩ አጭር ሳምንታትም ታደምጣላችሁም ብለዋል። ሚኒስትሩም በመቀጠልም አንገታችሁን በደስታ ወደ ላይ ቀና አድርጉ የሚለውን ተወዳጁ የሀገራችን ዘፈንን በጋራም እንዘምራለን ሲሉም ለዲያስፖራው ተናግረዋል። የሶማሌላንዱ የማስታወቂያ ሚኒስትር ይህ መልካም ዜና ያሉት መረጃም በኢትዮ ሶማሌላንድ መካከል የተፈረመው የመግባቢያ ሰነድ ስምምነት መሆኑን ጠቅሰው ዝርዝር ማብራሪያም ከመስጠትም ተቆጥበዋል። በኢትዮጵያ በኩል ስለተያዘው አቋምናም ቁርጠኝነትም ለጊዜው አልተገለጸም። የመግባቢያ ሰነድ ስምምነቱን ተከትሎ የተለያዩ ምዕራባውያንና የኢትዮጵያ የሶማሊያ የቅርብ አጋሮች እንደዚሁም ውግንና ያላቸው አገራትም ስጋታቸውና ተቃውሟቸውን መግለጻቸው አይዘነጋም። በደቡብ አፍሪካ የቀድሞ ዘረኛ አገዛዝ የፖሊስ ባልደረባ የነበረው 39 ጥቁሮችን ተኩሶ እንዲገድል ፖሊስ ያበረታታው እንደነበር ገልጿል። በደቡብ አፍሪካ የቀድሞ የአፓርታይድ አገዛዝ ጊዜ በደርዘን የሚቆጠሩ ጥቁሮችን ተኩሶ የገደለው ግለሰብ ፖሊስ እንዳበረታታው ለቢቢሲ የተናገረ ሲሆን ሉዊስ ቫን ሹር የጥበቃ ሰራተኛ ሳለ ለፈጸመው ግድያ ሌሎችም ተጠያቂ ሊሆኑ ይገባል ብሏል። ላለፉት 4 ዓመታት ለቢቢሲ አፍሪካ ቃሉን የሰጠው ግለሰብ በጣም አሰቃቂ የሆኑ ድርጊቶችን የተረከ ሲሆን
ሲሆን ከስር ቤት በጊዜ መለቀቁ ጥያቄ ውስጥ መውደቁም ታውቋል። የቫንሹር መኝታ ቤት በተለየ ሁኔታ ጽዱ ያልጋ ልብሱ በካውያት ተኩሶ የተነጠፈ እንደሚመስል ነገር ግን መኝታ ቤቱ በትንባሆ ሽታ የታመቀ መሆኑን አፓርታይድ ኪለር ወይም የአፓርታይድ ነብሰ ገዳይ የተባለ ስም የተሰጠው ይግለሰብ ጥርሶ ላቃና ጤናው የተቃወሰ መሆኑን የተቀሰው ዘገባ በቅርቡ ያጋጠመውን የልብ ድካም ተከትሎ ሁለት እግሮቹ እንዲቆረጡ ግድ መሆኑን የሚንቀሳቀሰው በዊልቸር ሲሆን ሰውነቱ ጠባሳ እንደሞላበትም ዘገባው አመልክቷል። የቀዶ ጥገና ባለሙያዎች እግሩን ሲቆርጡት እንደተለመደው ራስ የሚያስት ማደንዘዣ ሳይሆን ኢፒዱራል የተባለ ማደንዘዣ እንዲሰጠው መጠየቁም ይህን ያደረገው እግሮቹ ሲቆረጡ ለማየት በሚል እንደሆነም ይሄው ዘገባው አመልክቷል። የሚሆነውን ማየት ፈልጌ ነው በማለት እግሩ ሲቆረጥ ጭምር ለማየት መፍቀዱን የተቀሰው ይሄው በጊዜው 39 ጥቁሮችን የገደለው ግለሰብ ሰዎች እንደሚያስቡኝ ሰጣይናው ያደለውን በማለት ከቢቢሲ ጋር በተደጋጋሚ ባደረገው ቃለ መጠይቅ ላይ ይገልጽ እንደነበር ዘገባው አመልክቷል። በ1980ዎቹ የደቡብ አፍሪካ ዘረኛ አፓርታይድ ስርዓት በግልጽ ነጮችን የበላይ አድርጎ ይወስድ የነበረ ሲሆን በዚህ ወቅት ቫንሹር በሶስት አመታት ጊዜ ውስጥ 39 ሰዎችን የገደለ ሲሆን ሁሉም ሰለባዎች ጥቁሮች ሲሆኑ በእድሜ ትንሹ ሟች 12 አመቱ ሲሆን ግድያውን የፈጸመው ኢስት ለንደን በሚባል በደቡብ አፍሪካ ኢስተርን ኬፕ በሚገኝ ስፍራ መሆኑም ተጠቅሷል። ቫንሹር በወቅቱ የጥበቃ ሰራተኛ እንደነበርና የሚጠብቀው 70% በነጮች የተያዙ ሬስቶራንቶችን፣ ሱቆችን፣ ፋብሪካዎችንና ትምህርት ቤቶችን የነበረ ሲሆን ለረጅም ጊዜ አክል የገደላቸው ሰዎች ወንጀለኞች ናቸው የሚል አቋም ሲያራምድ መቆየቱን ወደ ህንጻዎቹ ሲገቡ ያስኳቸው የሚል ምክንያት ይሰጥ እንደነበር ዘገባው አመልክቷል። ቫንሹር በ1986 እና በ1989 መካከል የፈጸማቸውን ግድያዎች በተመለከተ ለፖሊስ ራሱ ሄዶ ቃሉን ይሰጥ የነበረ ሲሆን ነገር ግን በ1990ዎቹ ኔልሰን ማንዴላ ከእስር ቤት ሲለቀቁ የቫንሹር ያለመከሰስ መብት መገፈፉን የማንዴላ መለቀቅ ተከትሎ በደቡብ አፍሪካ የለውጥ ፋና ሲበራ ከጋዜጠኞችና ከአክቲቪስቶች የመጣውን ጫና ተከትሎ ቫንሹር እንደ አውሮፓ አቆጣጠር በ1991 በቁጥጥር ስር የዋለ ሲሆን የቫንሹር የፍርድ ሂደት በደቡብ አፍሪካ ታሪክ ትላልቅ ከሚባሉ የግድያ ችሎቶች አንዱ ሲሆን በደርዘን የሚቆጠሩ ምስክሮችና በሺ የሚቆጠሩ ገጽ ያላቸው ማስረጃዎች እንደቀረቡበትም ታውቋል። በጊዜው አፓርታይድ የዘረጋው የህግ ተርጓሚ ስርዓት ሙሉ በሙሉ ባለመነሳቱ ምክንያት 39 ሰዎችን በግፍ የገደለው ግለሰብ በሰባቱ ብቻ ፍርድ የተሰጠበት ሲሆን ግለሰቡ ለ12 ዓመታት ብቻ እስር ቤት መቆየቱን ዘገባው አመልክቷል። ሰውየው የፈጸማቸው ሌሎቹ 32 ግድያዎች ዛሬም የማያስጠይቁ ግድያዎች ተብለው በፖሊስ መያዛቸውን የጠቀሰው ዘገባ በአፓርታይድ ጊዜ የነበረው ህግ ጥሰው የገቡ ሰዎች በቁጥጥር ስር መዋልን ከተቃወሙ አሊያም ካመለጡ ከባድ ጉዳት ሊደርስ የሚችል ኃይል መጠቀምን እንደሚፈቅድም ዘገባው አስታውሷል። በበርካታ ግድያ ያልተጠየቀው ቫንሹር ለፈጸመው የግድያ ወንጀል 90 ዓመታት እስር ቤት እንዲቆይ ቢፈረድበትም ዳኛ ሁሉንም ቅጣቶች በአንድ ጊዜ እንዲቀጣ ስለፈቀዱለት እንደ አውሮፓ አቆጣጠር በ2004 የተለቀቀ ቢሆንም ቢቢሲ የፈጸማቸውን ግድያዎች በዝርዝር ማስረዳቱን ተከትሎ የምርመራ ሪፖርቱን ይፋ አድርጓል። ከኢትዮጵያ ጋር ከቅርብ ጊዜያት ወዲህ በዲፕሎማሲ ቁርቋሶ ውስጥም የገባችው ጎረቤትም ሶማሊያ በአባይ ወንዝ ሳቢያም የኢትዮጵያም ታሪካዊ ባላንጣም ከሆነችው ግብጽ ጋር ወታደራዊ ስምምነት ማጽደቋም ተሰማ። የወታደራዊ ስምምነቱ ዝርዝር እስከ አሁን ድረስም ይፋ ባይሆንም የሶማሊያ ካቢኔትም የጸደቀውን ስምምነትን በበጎ ጎኑ እንደሚመለከተው ባለፈው አርብም አስታውቋል። ኢትዮጵያም ከሶማሊላንድ ራስ ገዝ ጋር ባለፈው ጥር አዲስ አበባ ላይ የባህር በር ተደራሽነትን በመትኩም ለሶማሊላንድ እውቅና ለመስጠትም የተፈራረሙትም የመግባቢያ ሰነድ ስምምነትን ያስቆጣቸው የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ባካሄዱት የዲፕሎማቲክ ዘመቻ መካከል የኢትዮጵያም ታሪካዊ ባላንጣ በሆነችው ግብጽ በመጓዝም ካይሮ ላይ ከግብጹ አቻቸው አብዱል ፈታህ አልሲሲ ጋር በጥልቀትም መወያየታቸውን ፕሬዝዳንት አልሲሲ ለሶማሊያ የማይነጥፍም ድጋፍም ከካይሮ በኩል እንደሚደረግ ቃል መግባታቸው አይዘነጋም። የሶማሊያ ካቢኔት ከግብጽ ጋር የተደረሰውን የመግባቢያ ሰነድ ስምምነትን በይፋም ይገልጻዋልም ተብሎ ይጠበቃል። ለኢትዮጵያና ለሶማሊያ የቅርብ ወዳጅ የሆነችው ቱርክም ከሶማሊያ መንግስት ጋር ተመሳሳይ ወታደራዊ ስምምነት መፈረሟም ይታወሳል። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ። የህብር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።